በመጀመሪያው በሀገር ውስጥ ሚዲያዎች ሰፊ ሽፋን ሲሰጡት ከዋሉት አበይት የሀገሪቱ ጉዳዮች ውስጥ በተለያዩ ክልሎች እየተደረገ ያለው የመከላከያ ድጋፍና ሽኝትን ይመለከታል። ከነዚህ ውስጥ በአዲስ አበባው መርሃ ግብር ላይ አዲስ ነገር ተገኝቷል። የአዲስ አበባ ከተማ አስተዳደር ከማህበረሰቡ የሰበሰባቸውን ግምታቸው 1.1 ቢሊዮን ብር የሚያወጡ የአይነት ድጋፎችን ለመከላከያ ሰራዊት ዛሬ አስረክቧል። የከተማ አስተዳደሩ ድጋፍ ባበረከተበት ወቅት በአዲስ አበባ ከተማ መከላከያ ሰራዊቱን ለሚቀላቀሉ ከ3000 በላይ ወጣቶች የሽኝት መርሃ ግብር የተካሄደ ሲሆን የህክምና አገልግሎት የሚሰጡ የጤና ባለሙያዎችም እንዲሁ ሽኝት ተደርጎላቸዋል። በዝግጅቱ ላይ ምክትል ከንቲባ አዳነች አቤቤ፣ የሀገር መከላከያ ሚኒስትሩ ዶክተር ቀና ያደታ እንዲሁም የአባት አርበኞች ማህበር ምክትል ፕሬዚዳንት ዘውዱ ገብረ ብርሃንን ጨምሮ ሌሎችም የማህበረሰብ ክፍሎች ታድመዋል። በዚህ መርሃ ግብር ላይ ታዲያ ከድጋፍና ሽኝቱ ባሻገር ለሀገር መከላከያ ሰራዊት የደም ልገሳ መርሃ ግብር መካሄዱን የተከታተለው ሪፖርተራችን አለማየሁ አድማሱ በዝግጅቱ ላይ ከተላለፉ መልእክቶች ጥቂቶቹን ቀንጨብ አድርጎ ያስታውሰናል። ከተሳታፊዎችም የወሰደውን አስተያየት አካቶበታል። ተከታትለን እንመለስ። ወንድሞቻችንና እህቶቻችን የሆናችሁ የትግራይ ልጆች፣ የትግራይ ወጣቶች እንወዳችኋለን። ኢትዮጵያ ለፈጋ የተነሳው እኔ ከሞት ለፍዶ አይቀል ብሎ እናንተን ለእሳት እየማገደ ያለው የራሱን ልጆች በአውሮፓና በአሜሪካ እያስተማረ እያንደላቀቀ ያለው ኢትዮጵያ አሸባሪ ብላ ፈርጃቸዋለች። ተነቀሉ፣ የእናንተ አካል አይደሉም እነሱ። እናንተን እያፈጁ ያሉ ጠላቶቻችሁ እንደሆነ እንነግራችኋለን። የትግራይ እናቶች ልጆቻችሁን ከኢትዮጵያ ወንድሞቻችሁ እንዳይነጠሉ ምከሯቸው። እንደገና ኢትዮጵያን ይገዛሉ አስተዳድረው ብሎ ማለት በግልጽ ለኢትዮጵያ ያላቸውን ንቀት የሚያሳይ፣ ስለዚህ ምንም አይነት ትግስ የለንም ማለት ነው። እዚህ ላይ ኢትዮጵያን መንካት አይችሉም። ወጣቶቹ አያሉ፣ ሁሉም ኢትዮጵያዊ ከዳር እስከ ዳር ከጫፍ እስከ ጫፍ በተነሳሳበት ጊዜ እና ሁኔታ በማንኛውም ሁኔታ ኢትዮጵያን ሊያፈራርሱ አይችሉም። ወጣቱ፣ ሚሊሻው፣ የክልል ልዩ ኃይል በአሁኑ ሰዓት በግንባር በመውነት ላይ መሆናቸውንና እኛም የጥንታዊ ኢትዮጵያ ጀግኖች አርበኞች ከጎናቸው በመሰለፍ ምንም እንኳን አቅማቸው ደካማ ቢሆንም በሞራል ወንዴ ሙሉ በመሆናችን ወይም በመሆናቸው ከጎናቸው ተሰልፈን ከዳር እንደምናደርስ ቃል እንገባለን። በጣም ነው ደስ ያለን አቀባበሉም፣ ሁሉም ነገር በጣም ደስ ብሎናል። በሰላም ወጠን በሰላም እንድንመለስ ፈጣሪን እንትን እንጠይቃለን። ያው ዛሬ እዚህ የምንሄድበት ዋና ምክንያቱ ጠላታችን የኢትዮጵያ ጠላት ለእኛም ጠላት ነው በማለት ነው የምንሄደው። አባቶቻችን ታሪክ ሰርተው ነው ያለፉት። እኛ ደግሞ ታሪክ ሰርተን ለልጅ ልጃችን እንድናስረክብ ነው የምንለው። እንደምናውቀው የመከላከያ ሰራዊታችን ሕይወቱን ለእኛ ለመገበር ዝግጁ ከሆነ እኛ ደግሞ በአጭር ደቂቃዎች ሊተካ የሚችል እንደመስጠት ከኛ በጣም ትንሹ ነገር ነው። ሄደን በአካል ባንዋጋ ይሄ ትልቅ ነገር ነው እና ደም ሕይወት ነው። ይህን በዚህ መርዳታችን በጣም ትልቅ ነገር ነው ብዬ ነው የማስበው። በጣም ደስተኛ ነው።